ደግዬ አሪፍ ቀሚስ ገዝቼልሻለሁ። ዛሬ ለአንቺም የጸዳ ዕቃ ነው የገዛሁልሽ። አቢ ለአንተስ ምን ገዛ? እኔ ምን ያደርግልኛል? ደግሞ ብር ስለማይበቃኝ ሰሞኑን ሸቀዬ እገዛለሁ። ከርፋፋ፣ መጀመሪያ ለራስህ አትገዛ። እስኪ አታስጨንቂው። ሜ ልጅ አይደል እንዴ? ምን ያደርግለታል? ቴንክ ዩ ሻቢ። አታፍርም እንደዚህ ስትል? የማትረባ ሸባው ልጅ ቁጭ በል። እንዴ ጭራሽ ሸባ እየሰማት ትበለኝ እንኳን እሷ መከራዋና ታሳደገችኝ ይቅርና እኔ አንተ ያሳደግኩ ሸባው ትለኛል። አንተ እንዲህ ፊት እንዳለ እንዲህ ነው የሚሳፈጠው። ቀበጥ አሳርፊሽ አጭውልልሻለሁ። በደን ካለ ራሳችን እንጀራ ገዝተልና ቆይ አንተ አገኛለሽ። ሁለተኛ ያሳደግኩ ምናምን እንዳትለው ይከፋዋል። ጨዋታ እኮ ነው። እኔ እንደዚህ አይነት ጨዋታ አላውቅም። እሱ ለራሱ ስራ አጥቶ ከፍቶታል። ለምን ወርቅ ምናምን ስራ አይሰራም? ሰው ምን ይለኛል? እንደዛ ድል አድርጌ ደግሼ አስመርቄው በ500 ብርና በ1000 ብር ሊሰራ? እውነትሽን ነው። አይኔ እያየማ ወርዶ አይሰራም። ለሱ መሆን ያቅተኝ። የኔ ጉረኛ ወንድሜን አራኔታቸውን የእሱን አንቀባርረዋለሁ። አይ ለባሲቷ ነው በማታ ያስተፋችሁኝ። እሺ ተው አትብላ። ለምን ብዬ እንቅታል። እነዚህ ከገቡ ገብቷል አለ አቢ። በእግዚአብሔር በእግዚአብሔር ትምህርት ላይ አትንሰፍ። በቃ የለም እኮ ደንዝዛል። ደንዝዣ አይደለም ደግሞ ወይ ነው እሱ። በቃ ታንተኝ። አመሰግናለሁ። የነገው ፈተና ቀላል ይመስላል? አይመስለኝም አቢ፣ አይመስለኝም። እኔ በእግዚአብሔር ትምህርትን በስነ ስርዓት ተምር። እንደው በደጓሙት በቃ አትደንዝዝ። በጣም እኮ ቀላል ነገር ነገርኩ እኮ። ድካም ነው። ካልደከምኩ ደግሞ ኑሮ ይከብዳል። አንተ ብዙ ስለምትፈልግ ነው። ምን አለበት በቃ በቀን 50 ብር ወይ 100 ብር ስራ በጊዜ አትገባ። ትቀልዳለህ። ስንት ነገር አለ እኮ ምናምን። ቢያንስ በቀኑ 300 መሸቀል አለብን እንዴ? እንዴት ነው በቀን 300 የምታገኝ? ሊስትሮ ስንት ደንበኛ አለኝ። ለነመሲል ላላካለሁ፣ ከባለ ፊልም እቀበላለሁ፣ የፊልም ወረፋ እሸቅላለሁ እና እንዲሁም 300 አንስም። ታዲያ ብዬኔም እዛ ከመጣሁ የሆነ ስራ ነው። አንተማ ጫማ ጥረግ ቢሉ አስጠራጊ እስካገጥ ነው እኮ። ቻው። ይኸው አንድ ቦታ ብቻ ነው የማስገባው ዛሬ። ከቻልኩ ምሳ ሳደርሳለሁ። ገበያውን ሸብረብረብ ያርግታል። በጉሊት ታሪክ ታሪክ ስል ፏ ያርግ። ቻው
ደህና ይመልስ ይቅና። አሮ ሞልቶ አናገባንች ቶሎ በል። ምን በሙላት ትጅም ነበር? ምን አሩጦ እዚህ አስገባሽ? ቀልድ መሆኑ ወይስ የሰሙን አፍ መክፈቻ ዘዴ? እሱም በፈለግሽው አስምሪበት። ደሞ ምን ይታያል? ነጥብ አከልኩብሽ? አንቺ ምን አይነት ኖር ነው? እኔንም ያክል ደውላ ምን ይታያል ታያለሽ? ድሜ ለመኪኔ ጉድ ሰራች። በደንብ አመስግኛት እንጂ በዛው መኪና እንዳለሽ ንገሪ። አረ ሰው አረ ሰው ምን ስለሆንክ ነው? ምን ስለሆነች ነው ማመሰግናት? ደሞ አንተ ምን እንድታደርግ ነው ላንተ መኪና እንዳለኝ ንገሪ። ጥሩ ጥያቄ። የምታመሰግኛት እኔን ከመሰለ ምርጥ ሰው ጋር አቀናኝሽ። መኪና እንዳለሽ ደሞ ምትነግሪ ያጀናጀን ስታይል እንድቀይር ነው? እናቀዋለን እኮ ዝም ብለን ነው እንጂ ሌላ ስታይል ምን ቀይረው ካለ ደሞ ንገሪ። ሶቺ የሚታዩን ኒሻን እንዳመልጣችሁ ግን አይተሽዋል? 6 ነው ፊልሙ እስከሚጀምር ማደበር ያከነ ያዘ አልጠፈተ ይመለሳል። ችግር የለም መርጣችሁ ሰዱ። ካልተመቻችሁ ሌላ ሙስል ትችላላችሁ። ያራዳ ልጅ ይመች። ምን ነው ፈዘስ ከሄድክበት አልቀናም እንዴ? አይሽ ነው ደክሞኝ ነው። አቢ ዛሬ ስራ ከተሳካ እኮ በጣም አሪፍ ነው። ታይ እና ምን ሆነ ነው እንጃ። ምን ነው ባክቱኝ? ፎንቃ ተሳለች እንዴ? የምን አባ ፎንቃ? ቆየች እኮ ከሞተች። ሞተች ልጅ ባክ ከረሳት ቆየ ነው ማለ እና ምርሶት እና መሞት አንድ እዚህ ቤት ይውሽ ያረጋጣለ እንዴ? አቢ ግን ከቀደም ጀምሮ ሲሰጥ ነበር። ተረጋጉ። እዚሁ ነው እዚሁ ነው። ማን ይዱታና ስለቀቀ ይለቀቀልሽ ነው እስከዛ ነው ተከሰ። አይ ማዬ ማማ ይወሻሪ ረከጣች። እኔ ወጥራ ግጬ 10 ኪሎ ሜትር በግሬ እንዴ ዮሻር ባይሆን እኮ ነው ይገርም። ማንም ብሎ ውሃ ጋባሽ ባልጋብዛ ቢቀርስ አሁን ከዚህ ልጅ ድጋሚ ትራንስፖርት ነው አላረከው። ሰው በባስ ይሄዳል፣ ግማሽ በግሬ ይሄዳል። ዘርዬ ታክሲ ውስጥ እኔ ነኝ ገምቻ ገሟችሁ። ተናንትና ፈተና ጣጣ ነው ማለት ነው። ንግሪ ነበርኩ አብደንዝዛል ቢያል አልደንዝስኩም። ኩሪያ ታብዘውን ደብተርን አንጣናለስ ሳል ንግሪ ጣት ለምሲ ቤት ጠርቄላት 100 ለቀብልልሽ አካፍልሻለሁ። ጣት በዋስ ከምትጂ በታክሲ ተሳፍርሽ ትይሻለሽ። አንተ መርዳት አዲስ ሆነ እንዴ? አቢ በእናት ለተኛ እንደዚህ እንዳትልሽ። ዛሬ ምን ነው ዛሬ? በቃ ተው። እግዚአብሔር ታናሽ ታላቅ ስለሰጠኝ አመሰግናለሁ። እኔም እኮ ታናሽነቴን እወዳለሁ። ግን በቃ
በቃ በእናት ወጣኝ እንዳትልሽ። ደፍተርና ጠረስት ቁራይ ፈታ ከተኩሽ ምን ነው ትረጉ ስማ አለም አምስት ገባን አረ አልገባ ሰው ዩ አሪፍ ስለሆነ ነው ብቻ የለቀቀብኝ እኔ በደንብ ጻዳር ምን ትፈልቅሽ አንተ ፊት ማስተው ካለ አትከፍል አንተ ወል እንዲ አጮላሉ ሻርፍ ስራን ሰራ አይጥ ስማ ደሞ አቢ እኔ ቸኩላሉ ቤት ያት ነው ተው ተመይ ጋር እንደጨረስክልሽ እሺ ነግሬያለሁ እሺ አል ምግብ አልተስማማኝ መሰለኝ አሉ አርጠኛ እና ምዝል ምናምናት ውጭ ነበር አላደነኝ በቃ አኪም ቤት እንሂድ አይ ዛሬ ናይቸ ነገ ሄዳለሁ እሺ በቃ ነይ የጧት ደበኞች ያመጣናል ማውጣ እሺ ወላሽከ በቃ ማስረጃችን ለማየት ሞክሬ ነበር ጥሩ ናቸው ያንተ ትምህርት ማስረጃዎች ከሌሎች የተሻለ ቢሆንም ትንሽ ስራ ለምን ይጎላል ያው ከተመረቀው አንዳምቴ ነው አንዳምት ሙሉ ግን ስራ ይፈልኩ ነበር ታደሰ እስራኤልም ዳኑ አይኑ ስራቱ መንገድ ለመንገድ መከራተትና እስራኤልም እንደማይሆን ተፋኛል ብለሽ ይጣፋል በያል አስብም ዞሮ ዞሮ መስራቤታችን እስራኤልም ዳለሰው ስለማስፈልገው አቃልኩ ግን በቃ እኔ በጣም በእስራኤል ስራ ያስፈልገኝ ይዳልሱ በተባበረ ደስ ይለኝ ነበር ግን በህግናም እንሰራው ህግኛ አይሰራም እንዴ እኛ አዲስ ተማሪዎች ሲቲደን ስራ እንስራ በየቦታው ልምድ ይባላል የስራውን ከየት ነው የሚመጣው ምን ነው ስራው ራሱ ስራቱ ከኛ ጋር አንድ የሚንከራተተው ንቂቂ እሺ ልምድ ከየት ነው የምናመጣው እሱ ነው ለመንግስት ገብተኝ መንግስት ምን አገባው ይሄን ድርጅት እኮ እንደ ድርጅት ቢያንስ አንድ ሰው መውጣት መቻል አለበት አይደል እንዴ የስራውን ከየት ነው የማመጣው እሺ አሁን ጭቅጭቅ የሚያስፈልግ አይመስለኝም ወይ ዘላለም እንደው ተይቀጣኝ እንደው አንድ ጥያቄ ልጅ እንደው አፈርሶ አንቺ በድሜ ሳይሽ ከኔ አንሽ ድርሽ ተስተካከልሽ ይስራል እንድሽ እንዴት አመጣሽ እሱ አንተ ምን መለከታ አይመስለኝም ብሎ ለቀለን ተጣጥሻለ አኒ የጠበቁሽ እኮ ፕሊስ ፕሊስ ዋክሽ የተባረከ ያርክልሽ አምስት ብር አይደል እንዴ የሌባ ተባባሪ በመሆን ተከስሻለሁ ሌባ ያንተ ህግ ደግሞ ሊስትሮ ላይ ነው አንተ ደግሞ ላንድ ብር ብለህ ታነሳለህ ምን ይሄ ነው አንዱ ምን ያህል እንደሆነች አታውቅም ስንት ሰዓት ነው አልቀረም እንዴ ምኑ ሰዓት ጠይቆ መጀንጀን ነው እንደዛ ካሰብኩት አይደለም ትክክል
አቄ ነው ደሞ አስጭኝ አድርገው ይይ የት ነው የምትገባው ወድሽ ውስጥ ለነገር ወዲ ያለሽ አትምስ ለምን ሻይ ቡና አንድ ስንት ሰዓት ነው ሰዓት 6:20 6:20 ገና ነው ደርሷል ወራጅ አሶርጂኝ ይቅርታ ልጫውት ብየኩ እሺ ሰላም መንደማ የሽልጣል ከተትሽልኝ ወይ አብዬ እረስቼ እኮ ትላንት አልነገርኩም አልጋገርኩም እኮ በቃ ገዝተ ብላ እንደው ምንየት ቆንጆ ሽሮ አለ በልታ ትደርሳለ ይረፍጭብኛል የነቃ መስብር ስጪኝ እንካ ግዲያ ተጨማለቅ የተረፈውን ትመልሳለ አለ መጥሩ የደነስ ክለማ ተነሳ ማን ልበል ደሞ ከዚህ በፊት ሁለት ደውዬላ ታነሳ እኔም ቤት ቴሌፎንም ካርድ ይሰጥን ከፈለኩ እንዳነሳ ካልፈለኩ እንዳላነሳ በጣም ከተመቸኝ ደሞ አንቺ ጆሮ ላይ ጥርቅም ላረገው አሁን ማንነትሽን ተናገሪ ጆሮሽ ላይ ጢን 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 ሳይ ባለፈው ሃይጋ በስክሪንቲና ነኝ ቲኑ ሃይ ቲና አንቺ የውሻ ስም ይዘሽ የሰው ስጋ እንዳንበሳ ምትበይ አንቺ ናይ ምን ነው ውሃ ማረሽ ውሃ ጠማሽ የለና ቤት እኔ ምን ልጫልኩ ሄዳልሽ ነኝ ከኔ ምንም አታገኝ እንደውም ከቻልሽ ባለፈው አን ውሃ ይሳብና ወራርት ባክ ሄዳልሽ እንደውም ከመታስተውቃል መቼ አብታም ልስናልኩ ከተመቸ ማታራት እንድንበላ ነበር ለምንድን ነው እንደዚህ አሳደሻገኝሽ? አባት ታካብድ። እኔ ስለተመቸኝ ነው ከደብረ መሄድ ይችላል። ኦ እሺ ደብሮኛል። ጻጥ ትንሽ እንኳን አታደረደኝ? አሊድ እንዴ? ባንዶ ኮፍታለሽ እንዴ? ተጋግምከው? ለማንኛውም አሪፍ ምግብ ካብዘሽኝ። በጣም ነው ማመሰግን። አገኘሁሽ ባንደፎ ነው ይጥሩስ። አረ ምን አንቀረቀረ? አና ታኩስ ይሸውል በትልቁ እኔ ብር ይለኝ አንቺ መሻም ከፈ የገቢ ምንጭሽ ግን አልቀባች ብረት ቤታልሽ ስትሪፐር ነኝ ስትሪፐር ነኝ ብረቱ ላይ ሴቶቹ ያላል በደንብ ነው ገንዘብ ማግኘት አው ግን ፈታላል እኮ ስራ እንዴት ነው ታዲያ? በጣም አሪፍ። ጥሩ እየደላችሁ ነው? Don't ask. ዛሬ ምን አግኝቶ ነው ራት ብሎ ያለው? ምን አውቄ? ወይ ልጅ ይሃልጫና ቀይ ወጥ ሰልችቶት ይሆን? አይ ማዬ። የዳ ልጅ እንደሆነ ይረሳል ብለሽ ዝም ብሎ ሲያናድድሽ ብላ አንተ እናቴ ፒራሚድ ገንብታ ታፈርሳለች ይሄ ነው ስራው ወንድሜ ደግሞ በቃ አለኝ ብሎ ሰጠኝ ይሄ ትራንስፖርት የሚሰጠኝ እሱ ኢቭን ዩኒቨርሲቲ ራሱ ይያለው ይብር የሚልልኝ እሱ ትንሽ ይልጅ እኮ አጥቂ ቃል ግን አቋጭ አንዴ ፒራሚድ ምንድን ነው ጉልት ነው ሩቃት ጅጉልት አቢሊስትሪ ሰራል ጀውሌ ሸጣል እኔ ደግሞ እነሱ ለፍቶ አመጡት ምግብ ጥርግ አርክ ይላል በቃ አልሰራም እንትን በተማክበት ፍጥ ስራ የለም ሶሪ ለምን እናንተ ጋር ስራ ፈልግ ብረቱን እንኳን አርክ ታሽፋለ አንተ አንዴ
ሆናቸው ነው እስካሁን የቆየው? በቃ እንተኛ ህመሙ በእንቅልፍ ይወጣልሻል። ነገ ሐኪም ቤት እንሄዳለን ትምህርት ስለሌለ። እሺ አረ ብራቶችሽ ጾም አደረኩ ዛሬ ስራ የለም እንዴ? እኔ ወስቶብኛል ለማዘር ጨነቃለሁ። አክ ዛሬ ፔሪድ ላይ ነኝ አልሰራም። ታራስም እንኳን ቀይረችልሽ ተከብታለ እንዴ? ሻንተ ከደከመ እንዴ? ግን አንድ ነገር ሳትነግረኝ አባትም እንደሚሰራ አባቴ አፈር ምርምር ነው የሚሰራው። ይሄ ሉሲ ምናምን የሚቆፍሩት አንቺ ቦታል ትንሽ እንታይ ታሾፋለ። አንዳንዴ እንኳን ሲሪየስ ነገር አትሆንም እንዴ? ግን ወንድምህ መቼ ነው ተስተዋውቀኝ? አስተዋውቅሻለሁ። ዘዴ አልተኛም እንዴ? አቢ ማያ እንዲስ መክሪ የሴልሽ ከመባል የወንድ ልጅ መባለስ ደስታናለች። እሺ እና እንደዚህ ያመሸስት ጋር ጎረቤቶችት የሴልሽ ስለሆነ ነው እንደዚህ የሚያመሸው እንዳይሉ ማየንም እንዳትስከፋል አታምሽሽ። እሺ አቢ ይቅርታ። እኔ ግን የሴል ልጅ በመባል አላፍርም አንተም እንዳታፈርሽ። እሺ ምክንያቱም እናታችን ልጅም ተወለደች። ሰላምሽ ይቅርታ ያመሸውበት ጉዳይ ተዋጣጨውታል። ወጣሉ ደናደር ቻው ወጣሉ። ዛሬ በቃ አንተ ግምት ሰራት እኔ እየሸከረ ሂድ በቃሽ። ዝም ብላችሁ እኮ ያንንም ወስደው ምዝል ነው የሚሰጡኝው። ቻው ዛሬ ወጭ አንቺ ደግሞ ምንም ማኪን ያላዘዘልሽ ነው ዳንቲ ይውሽ በሽታ ነው ጀምሮ አሁን ጣሽት ሸሞ ተናንትና ይቁም ሰው እየፈለገህ ነበር ደርሶሃል ብሎ እያሹፍሽ ነው አይደል? እውነቴን ነው። ይስ በቃ ማታ ለማዘር ማስደሰት ነው። ነይ ሳሚ ምን ትጠብቂያለሽ? ነይ ሳሚ ነይ ሳሚ ነይ ሳሚ ይስ ተነስ። ዋስራው ጊዜ ቀረክሽኝ እንደ አንቺ ሌላ ምን ፈልከ? ከፈልከ እኮ እንዲደነስልህ ነው አይደል እንዴ? ቆልስቲ አንቺ ችግርሽ ምንድነው? እኔ እኮ እንደዚህ አፔንዳውን ብለው እኮ አንቺ ጋር እኮ ከዛው ላይ ልበላግልሽ ፈልጌ ነው። ይገባሻል? መኪናሽን እንኳን እኮ የገዛልሽ በስሙ አድርጎ ነው ታቀያለሽ አይደል? ነገ ግን የፈለግሽው በስምሽ ማረግ ይችላል። እኮ ቆይ ምለው አብሮ አደግ ነው አብራችሁ ነው የምትኖሩት? ምን ሆነ እንደዚህ እልህ የምትያያዘው ከሱ ጋር? እሺ ለማንኛውም አሁን እየመጣ ነው ተጣላ ተጣ ይምጣ ምን ያመጣል? ካንቺ የበለጡ ብዙ ስማርት ቺፖች እንደማውጣ ታቀያለሽ። ታደለም እነሱ ጋር አትሄድም። ይኸውልሽ ቆንጂ አንድ ነገር ልንገርሽ፣ ለኔ ትልቁ እርካታ እሱ ማሸነፍ ነው። በዛ ላይ ደግሞ አንቺን የኔ ማረግ ነው። ባይ ዘ ወይ የሰውዬ ለአዲሱ ቢዝነሱ ይህን ቤት ቢሮ ላይ አድርገው ይፈልጋል። አንቺን ደግሞ ነገ ከነገ ወዲያ አንስቶ ውጭ እንደሚያስቀነጥርሽ እንዳትረሽ። ባይ ምን ሆኖ ነው አመሸኩሽ? ለነገሩ እሳቸው ካልመጡ እራት መብላት አይቻልም። ለቅርብልህ ትበላለህ? ኧረ ኦኬ ነው ትንሽ እንጠብቀው። በቃ ስራ ማግኘት አልቻልክም አይደል? እማዬ እኔ በተማርኩበት ማያውቁ ስራ ለማግኘት ትንሽ ነው። እኔ ብለሽ ወይ ካልሆነ ዝም ብዬ የናቢን ስራ ለማመደው እንዴ? በልጅነት ያለመድከው አባት እኮ አንቀባሮ ነው ያሳደገህ። ተባክሽ እሱን አጉሌ ወን ዳር ጓስር ተው እንጂ ልጄ ተመስገን በል። ምን ጎደለብህ? ምን አነሰህ? የግድ ለመኖር ሀብታም መሆን አለብህ? ለነገሩ እኔ እኮ ዳር ሆንኩት። እናንተማ እየሰራችሁ እኔ ነኝ እንጂ ሁሌ ሰዎች የምጠብቀው።
አንቺ ራፍን ትስይዳለሽ? አይ አሁን ከጓደኞቼ ጋር ብቻ ነኝ። ምን ተካብላለ? ና ብራንጅ። አይ አሁን እዚህ ከጓደኞቼ ጋር ብቻ ነኝ። እሺ በቃ። ማሚ እኮ ደርሰሽ ለልጅሽ መደበሪያ ይዤልሽ መጣ። አሁን ምን ያደርጋል ለኔ ያመጣው? ዛሬ በየመንገዱ ቆሞ ወሬ አውርቶ ሲደክም ይደበርበታል ነው። አንተንም የሚጨርሻ አሽሙረኛል ወዘሮ ነው እንግዲህ። ቆይ እንዳንተ ሊስትሮ ጠርጊ ማስቲካ ሸጪ ሶፍት ሸጪ እናቴን ማስደሰት ማለት ይመስላል። በቃ የቻለ ነገር ስለፈለኩ ነው። እንዴት ነው የምታስበኝ እንዴ? ጭራሽ ስራ ጠልቼ መንገድ ለመንገድ ምዞር ይመስላል እንዴ? ካንቴ ትራንስፖርት ተቀበይ የእናቴን ሹሮ በልቼ ጭራሽ ምንም ማይሰማኝ ነው አርገን የምታስበኝ? አድ ሁለተኛ እንደዚህ ትናገረኝ እንዳልሰማ ሁለተኛ አበዛውምስ እርወልኛል ብለሃል ነበር። ምን አለበት ጭቅጭቁን ተሰራተን ብትበላ? አልበላም እናንተ። ምን አንድ ፍሬ ሊሰናገረኝ ምን ልታቆርፍ ነው? አትጨማለቅ ትበላለህ ብላ። በቃ አልበላም አልኳችሁ አይደል? እናንተ አትበሉም እንዴ? ዛሬ አስቀየምኩ አይደል? ምን ኮሞራውና ነው ቀን ቀን ታቀምኝ? አንተ ዘራለህ ወደዛ ይድልኝ በቃ ወደዛ ይድ በቃ። አርባ ጊዜ ምን ገራ አለብኝ አንተ? በቃቱን ማገረኝ አልፈልግም። አበዛውስ ዘሊ አረባክ አሁን ምን ሆናችሁ እንደዚህ የምትጨቃጨቁት? ምን ነገር ተፈጥሮ እንደዚህ የምትለው? ለምን እንጂ ምን አንደበለኝስ ብታዝኑልኝ። ፍቅር እንደሸማ ያለ ልብሳችሁ ሌላ ምንም አይደለም። አቢ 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 ይቅርታ፣ እኔ በራሴ ስለተናደድኩ ነው። ይጮህ ተነስ ማራት ነው አፈልግም። በቃ እናንተ ብሉ። ከመቼ ወዲህ ነው ብቻችን ነው? በል በቃ ዛሬ ብሉ። እሺ ተው። የኔን ማ የግድ መድኃኒት ማጠር አለባት። ተነስ ነው ለአንተ ስላለም እሺ፣ ለማየስ ነው ደግሞ ከፈለክ አትስራ። እኔ መስራት የሚያቅተኝ አይመስልም። እኔ የምሰራው መኖር እንችላለን። እሱ እኔ ከፈልኩ በቃ። በሉ እናታችሁ ነው ይበጠበጣችሁ ማዳሩ ማግዛብሩ ነው እንዴ ዘለ ዘልኝኩ እንዴ ባይ ገዛልኝ ይሻል ነበር ሲጎሩብኝ ያለ ኬታ መጣምታ አንዷን ጭት ተጣብስልና ቤቷ ድረስ ይየ በረብሽ ከዛስ ከዛ በኋላ መታፍ ለቅብኝ ሸኘቶ መጡ። አሪፍ ስራ ነው። ሲበሉ ሷ ጋር ነበር እንዲያስገባው። እማ የዚህ ልጅ ነጋዴነት ግን አይገርምሽም? ነገ ተጀምሮ ትሄድ ትሸኛት። ያው ስራ ይሻለኛል። ኧረ ቶቶቶ እግዚአብሔር ነበር አርፎ ትችላለ። አልወጣኝ። ቶቶቶ አልፈልግም። ምንጸንዲ አጮላለሽ። አርፈ ትምህርት ብትማር ይሻላል። ቆይ ደግሞ በኋላ ጥናት ለሚታ ታላቅ የሚለው መቀበል ነው እንግዲህ። እባክህ ትምህርት ካለቀ እኮ አንድቀም ሁሉ አትይዘኝ አትይዘኝ። ትምህርት አለቀ ብለህ ብትንበላ ጥቅም ይደቁሳል ነው እማ ነገር። በትምህርት ቀል የለም ከዚህ በኋላ አቢ። ይሄ አመት አለቀ ለሚቀጥለው አመት አልዘጋጅም ብትል
በተኛበት ወገብን ቆርጫ አስነሳል። በትምርት ቀልድ የለም አርጊው አርጊው እሺ በሉ በሉ አራናንተ ተጨቃጨቃላችሁ ነው አሞኛል ቶሎ በልተን እንተኛ አርቢ ይሁለቱ ሰርቻ ሳይቻሉ ሁለቱም ምን ከተማ ሶስተኛው ራሱ ይሳል በጣም ቀላል ነው ቢሞክሩ ምን ጭዚህ ችግር የለውም ሞክሮ ታመጣዋለህ ምን ተማለ ለቁም 30 ብር አስቀምጥኩ ተቀማጭ 50 ብር አስቀምጥኩ የዲሹ አንተ ሞዬ እኔ እየሰደው ነው ስለዚህ መስለኝ ቁም ታሮ ቆሎ ብን ቆሎ የፈለገ ቢጎል ድስ እያሰደው እኮ እንዴ ፊትን ነበር ምል እያሰደው አይደል እንዴ ደንስ ና ና አትጮም አትጮም ተናፍስት ይሁን አትጮም ዲያጮላለ ዝም ብለ ዝም ብለ ይወድ ታሪ ሳይገባል እንዴ ምን ትተናል ከኛ ይሄድ በቃ ችግር አንድ ሺ 600 ሲደመር 50 ሲደመር 30 ዳቦ 10 ዘሪ ደምርልኝ ወይ ዘላለ አንተ ተኛ አጥክ ባናተኛ ጧት ደምራለ ጧት አንገለ እንዴ እንዴ ይበቃ ይልተኝ ሂድ ይሄ ወጣቱ ይወራል ይሄ ሊዲ ሊመብራስ ማፋተ ችጋ ሳታለ ወረላለከ ማግት ከትብንት ነው ደም ያለው ብር ጣማው ጀናል ብዙ ነው በጣም ትልቀቀኝ ናና አታ ቻው ሳትለኝ ወጥተው ዛሬማ ይሄን ለቀፎኛል ወደ ቤት ልሂድ አመይ በየስምንት ሰዓት ልዩነት ተጫለሽ ተብሏል አላልፍሽም ተነሻታለሽ አመይ ተነሽ ግን ሰዓት ደርሷል አማ ተነሽ ግን ማማቺ አመይ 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 አማ እንዴ አመይ አማ አንቺ አመይ ተነሽ ግን ማማቺ እንዴ አጭሚ ¿Qué?
Abi,
ሹሩሩ ቀድሞ አይኗ ተከደነ ለዘላለም ጾሞ አይኗ ተከደነ ለዘላለም ጾሞ አይኗ ተከደነ ለዘላለም ጾሞ በሽታ በጣም ሲሪየስ ስለነበረ እንደውም ደማቸው ደብጭ አገደዶ እንዲመረመር ፈልገን አንተ በሰጣን ስልክም ደውለልን ነበር አንተ ግን አታነሳም ማየን እዚህ ለምርመራ ካመጣው በኋላ በምን ገበታል ማለት የሰጣችሁ መድኃኒት ልክ ካልሆነ እንድታረጋግጥ በእናት ሞት በጣም አዝናለሁ። በወቅቱ ለእናት የሄፓታይተስ ቢ እና ሲ ምርመራ እንድደረግላቸው ወስነን በአሁኑ ሰዓት በሽታው ደግሞ በአገሪቱ በጣም እየተስፋፋ ያለ ስለሆነ ምርመራውም በነጻ የሚካሄድ ስለነበረ እሳቸውም እንዲመረመሩ እንደውም አመቻችተን ነበረ። እና አሁን የምትሉት በሽታ እናቴ ደምስ ነበር ማለት ነው? ይሄ በሽታ ያለባቸው ሰዎች ይሄ ሄፓታይተስ ቢ እና ሲ ምንም ምልክት ስለማያሳይ ለሌላ ሕክምና ጉዳይ ወደ ሕክምና ጣቢያ ሲመጡ ነው በዛው ተመርምረው እንዳለባቸው የሚያውቁት። እነዚህም በሽታዎች በክትትል ትሪት ካላደረግናቸው ህይወትን የሚወስዱ አደገኛ በሽታዎች ናቸው። ተላልፈው ሲባል ሰምቻለሁ። በጣም ሄፓታይተስ የሚባለው በሽታ በጣም ተላላፊ ነው። በተለይም በልክ የግብረ ስጋ ግንኙነት፣ የጥርስ ብሩሽ፣ ምላጭ የመሳሰሉትን በመጋራትና በእርግዝና ወቅት ከእናት ወደ ልጅም የሚተላለፍ በሽታ ነውና በአሁኑ ሰዓት ደግሞ እየተስፋፋ ያለ ነው ቅድም እንዳልኩ። ስለዚህ አንተም ሌላ ምይበት ሰባባል ካለ ብትመረመሩ ደሞ ጥሩ ነው። እንኳን እጭ ወይ ከነገ በኋላ እዚህ ቤት መብሰል ጀምራለሁ። እስከ መቼ ድረስ ሆቴል ምግብ እንበላለን? ከይችላል ደግሞ ምን ችግር አለ? የሆቴል ቤት ብንበላ አቢ በየጊዜው ገንዘብ ከየት ነው? እዛ ላይ እህል ውሃ ማይነግ ግዴ ለሞክራለሁ። ሐኪም ቤት መቼ ነው ውጤት የምናገሩት? ነገ ቀጥሮ ነው የምንሄደው ነው ብለው አላ
በጣም ጉራ አልቻለ ምን ስልክ ማታነሳው ይቅርታ አልተመቸኝም ጸባይኛውንክ ምን ነው ማራታችንም ዝጋለ አረ ችግር የለውም እንዴት ነሽ እሺ ዛሬ እንገናኝ አልችልም ለወንድሜ ምግብ እያበሰልኩ ማህበር አለበት እንዴ ለራታችን ነው እና ቀኑ ሙሉ ሲሰራ እንደምትለው ዛሬ ተነሻሞኛል ይቅርታ በእናትሽ ነገ እንደዋል በጣም የተለመንክ መሰለኝ ማንኛውም ነገ የምደውል ከሆነ ደውል እሺ ቻው ሼማ ዛሬ የጠፋበት ምሳት ጋብዘኛል እሺ ደሞ የባንክ ቤት ደንበኞች የዝም ብለው 500 ብር አስቀምጠዋል በቃ እሺ ከዚህ ጫማው በኋላ ምሳ እንበላለን እግዚአብሔር ምኳዘን ሲበዛልድ ምን አለበት በቃ አንተ ጠንክረህ ይህን ብታጠናክር እኔ ደግሞ እኮ ምንም አልችልበት አንተ ደግሞ ከእኔ ትሻላለህ ደግሞ ራስ አይደለ እድለኞች ነን ሁለት እናቶች አሉን ያልከው እማዬ እኮ ጨክና ጥላ ምትሄድ እመቤቴ ግን ሁሌ ከኛ ጋር ነች ይህንን ደግሞ ማመን አለብን በቃ በደንብ በርትን ስለወደፊት ህይወታችንን ማሰብ ያለብን ነው። ድጋሚ እንደዚህ አይነት ሐሳብ እንደዚህ አይነት ስሜት ውስጥ ላትገባ ቃል ትገባልኛል። ሶኩ ይናፈቀኝ ነው። አብይን እንኳን ናፍቀኛል። እኔ አትናፍቀኝ? ግን በቃ መቻል አለብን። ቃል ገባልኝ። በላ ምንም ማረኝ አልጠፍተም ዲያፒ አልጠፍተም እንቁላል እንድኮ እንደፈለክ አርጋ ብሰረ ጣፍ ደሙን ወደ ጀርመን ሀገር ልከን የቫይረሱን መጠን ማወቅ አለብን። ያን አክል አሳሳቢ አይደለም። ያነሰ ከሆነ እኮ ቶሎ ነው የሚድነው። ቆይ አንዴ አንዴ ይቅርታ። ምን መሰለ ደሙን ልከን ለማስመርመር ወደ 4000 ብር አካባቢ ያስፈልጋል። አንተም ተከታተል። ጀምርልት ወላል
ያልኩት እንቁላል አልፈልግም። ለአንተ ሲባል ዶሮች ሁሉ እንቁላል አልጥርም ብሎ አለሽ ነበር። እሺ ከዚህ በኋላ አራት በሱ ይሆንልሃል። ጭብጥም ወይስ ብጥብጥ? ጭብጥ እኮ ነው ይፈልጋል። እና ይበጠብጥልሃል። እሱን በድፎ ዳቦን ክታርጋለ። ከዛ በኋላ ንቅንቅ ይላል። ደሙን በየጊዜ ያስቀደው አሁን ደከመኝ። ቆይ ግን እነሱ ይሁንም ደሞ ይደባለቅባቸዋል እንዴ? ምን አውቀብ? ይሄን ኮንተን ጤነኛ ላይ ያሉ ተደባልቁባቸው ይሆናል። ይሆናል። አንተ ግን ለጉቦ ሲባል ድሹንም ስልኩንም ሸጥከው። ድሹን እንኳን ለራስ መደወር ይሆናል ብዬ ነው። ስራ ስታገኝ ግን ደሙን ስልክ ነው የሚደውሉልህ። ነገም ገዛለን። እሺ አይ እኔ አሁን ስልክ አያስፈልገኝ። ለምን? በቃ በሚቀጥለው ሳምንት እጄ ዝም ብዬ ስራ ጀምራለሁ። ይልቅ ከነገ ጀምሮ ያንተን ስራ ነኝ የምሰራው። አንተ ደግሞ የቤቱን ስራዎች ትሰራለህ። የምሬን ነው ብዬ ቀለድኩ አይደለም። እሺ ከዚህ ሳምንት በኋላ ከቤት ይል። አረ ዘለ ያታስቀ ይደክሙኛል። ሰነፍኩል አረጋ አይደለም። አንደኛ እኔ ስራ ከመያዝህ በፊት ጥንካሬ እንዴት እንደሆነ ለውቀው። ሁለተኛ ደግሞ አንተ እንዴት እንደምትሰራ ያንተ እንደካም እንዴት ስርተ እንደምታብለኝ ለማወቅ ነው። በቃ ታቀል እንዴ እዛ ሰራተ ያለ አቢ ያን ደግሞ በተግባር ማየት እፈልጋለሁ። ያሾፍከረ እኔ እኮ አንተ ዝቅ ብለህ እንድትሰራ ስለማልፈልግ። አንተ ይርግባ የግድ አንተ እንድትሰማኝ ነው መቆጣት አለብኝ እንዴ? በቃ ሂድ። ሁለተኛ ከቤት ስትወጣ እንዳለኝ ተኛ ሂድ። ሰው ሚለውን አይሰማም። ዘላለም አንተ እንደለ ሂድ ግባ። አቴ ጫማዬን ይዘህ ሌላ ሼባ። ምን ሆኖ ነው? ምንም እረፍት ፈልጎ ማለት። አንተ ስራውን ትችላለህ። ምን ያቅተኛል? እንኳን እኔ አቢ ሰርቶት የለም። አይ እኔ እንደዛ ለማለት ፈልጌ። አይ በጣም ትልቅ ነገር አረክሽው። ችግር የለውም። ምን ይሰራል አለ። ና ና ቁጭ በል። ታሾፋለህ? ምን ነው ታሾፋለህ? ና እንጂ ምን ችግር አለው? ይኸው ና ና ልጥረግልህ። Oh, shit.
ብቻ በራላከለ አባቱ አይ አንተ ነው ቆይ አሰማኝ ነኝ ጀማርነኝ ነኝ ደያጭ ማለከኩ ተዛሪን አስተርገማታ በለልና ቶሎ ቶሎ ባልናጨር አቢ አንተ ስንት አመት አውርተኛ አንድ ቀን እንኳን ነው በተክቴ ገና በመጀመሪያ ቀን እንዲማ የተንገበገብ ከዚህ በኋላ ቆይ ግን ምን ሆነ ነው ያመሸው? ሰው እየጠበኩ ነበር። ሽቀላ እንዴ ነበር? አሪፍ ነው። 24 ብር ሰርቻለሁ። 24 ብር? አይክ አችልም ይያልኩ ዝም ብለ ሄደ? አቢተው እንደሷ አትበለኝ። ይልቅ አብርተን በቃ ቀስ ብዬ ለምዶ ይል እንዴ? እንዴም እንዳንተ እንቆላል አይደለም የሚሰሩት እሚገርም ፓስታን ይሰሩት ናንብላ ፓስታ ደሞ ምን ነው የሚቀ እስኪ ነገ አንተ ቁጭ ብለህ ስራን አናያለን አይ ገና መስማት ሙሉ እንዴ አራ ብር እየሸቀርክ በረሃብ ልገለኝ ነው እንዴ አቢ እኔ በህይወት ያለው ነው አንተ በረሃብ ምትሞት እ በፍጹም አይሆን አንተ ደሞ ታመራለህ እንዴ እኔ እኮ ይቀልድ ነው የተናገርኩት። በቃ ብላሽ ምን ተወሰኝ ምን ነው? ደሞ ሳበላ ከመቼ ጀምሮ ነው የምትተኛው? ደሞ ከዛሬ ጀምሮ እኔ ነኝ የምሰራው። አንተ ለምን ሲነግሩ አስመን በእግዚአብሔር? በቃ ነው በቃ እስከምን ድረስ ሰራለሁ? እሺ። የተሻለ ነገር እስከምን ድረስ ከዚህ ቤት እንዳትወጣ? እሺ። አቤ በእግዚአብሔር እሺ በለኝ። እሺ። ማሽ ብለኝ። እሺ። ግራላቱ ዛሬ ጀምራ እዚ እንዳለው በምን አውቅሽ? ምን ተከብደል ፒያሳ ኮን ምትኖሩ አንድ ፈጥራ ጎትቺ ዘሊን ታቋለ ብለው ካንድም አንድ አሳየኝ። እሺ ታንሽውን ሽቀላት አስመልጭላለሽ። ቀን ሙሉ ስንት ሽቀላለ? ምን ያደርግልሽ? ከኔ ጋርዋልና እኔ ክፈለ 1000 ሄሄ ሳንቲም ነው ብር ይለ 5 ካዋጣ ካላዋጣ ተው ምን ማብራብ ከመቀል ሆዲ ሳይስ ቅጥር ሲያሳቀላል ያዋጣኛል ያዋጣል። በርግዶንሽ አልባክሽ ቤቱን እኮ ሞላሽ ወረፋ ሸቀይ እኮ ነው። እንግዲህ ገና በሁለተኛው ቀኔ እንደዚህ ኮንኩኝ አንተ የሰራባቸውን አመቶች በሰራ ኖር እኔ ሚሊየነር ነበር ነው ሁሌ የሚበረግልሽ መሰለሽ እንዴ? ስማ አቁብራስ እኮ የሳምንት ነው የተሰቀው። የሳምንት የሳምንት ራንቺ ሰው ጨምረሻል ታላላቅ እንደንተ አረ ሳይያሉ ቀይ
ሲል ወለሊት ስራ አይደል? ስራ አይደል? እሺ ስራ ነው አይደል? እዛስቅ ፓድስ ታሊና ፋድ ምንድን ነው? ሙዲስ በላት ይሰጣል። እቤት አድሯል? አድሯል። እዚህ ጧት ካየው ቢል አራ ላይውት ሙዲስ እኮ አልመጣም። አሻይቶ እኔ ላይውት ብዙ ተቀመጠና ወተን ፊልም እንይዴ? አይ ይቅር። ንምልሽ ስራው እንደዚህ ገንዘብ የሚያስገኝልሽ ከሆነ ገንዘቡን እየት ነው ተጣረቀው? ቤተሰብ ምናም ትረጃለሽ? ንም ነው ቄ ምንም በረከት የለውም። ብቻዬንም ነው ቤተሰብ የለኝም። በተቻለ መጠን ግን ስለቤተሰቦቼ ባጠይቀኝ ደስ ይለኛል። ዝናብ ምናምን ስለሆነ ስቄ ለምሳሌ በቃ አይደብርሽም? ኧረ አይደብረኝም ታጤ ነው። በቃ በሚቀጥል ሳምንት ቤተሰብሽ ቻው ታሪክ ይወስ ይድራልሽ እንዴ? ፒስ እሺ ለነገርኩሽ እኛ ሰፈር ዋናው ቁም ነገር ራስን ማዳን። ለምሳሌ አንድ ቤት ውስጥ አራት ሰው ቢኖር አራቱም ራስን ለማዳን ስራ ይሰራል። ይሄ የምግብ ጥያቄ የልብስ ጥያቄ ጭራሽ አይታሰብ። ዋናው ትልቁ ጉዳይ እንዴት ገንዘብ አጠራቅሜ ራስ ይለውጣለሁ። በቃ የፒያሳ ሰጠንካራ ነው በለኛ። ስማኝ ወንድሜ ምትል ተስተዋውቀኝ አስተዋውቅሻለሁ በለኛ። አስተዋውቅሻለሁ ደስ ይላል። አሪፍ ስልክ ሰጠሽኝ አመሰግናለሁ። አሪፍ ነው አይደል? ያ ትንሽ ስልክ እስከማገኝ ብዬ ነው ከዛ ተጠቀመበት። ከዛ መልሳለሁ። ጸባይ ታይቶ ጸባይ ታይቶ ምግብ ለምን ከውጭ ገዛ? ቤት ውስጥ ለመስራት ጊዜ ስለነበር አልገባኝ። ለምንበር ሲኖ አንተ ቤት ፍጠር ችግራል። የምን ጀመርክ እንዴ? ይሁን ከዛሬ ጀምሮ አንተ ራስህን አኑር፣ እኔም ራሴን ማኑር አያቅትምሽ። ይሁን እንዲሁም ከዛሬ ጀምሮ ከየትም የምታመጣው ምግብ አልበላ። ማሻ ናት ጨመል በቃ ባለፈው ሽኛት አለ ያልኩልሽ የታደረ ሽኛትና ገንዘብ ሰጠች። እየለምን ከማስ ኮርስ ታበለኝ ነበር። ለምን ነው እንዴ? አረ ለምን አይደለም ከልመና ያሰነ ራስን አዋርድ ሳንቲም ማግኘት። ይሁን ከዛሬ ጀምሮ አንተም ለምን እኔም ሰርቼ ይበላሉ። እሺ ነው በጣም ርቦኛል ነው። እዛ የምስለምንበት ቤት ምግብ የለም እንዴ? በእናትህ ከዚህ በኋላ ስለልመናት ስለተወራፈልኝ ደሞ ምንኛ ነው ማሰረው? አንተ አለም የኔን ትግል ያለው ምን እንደ አሰረ ያልከኝ ደሞ አንድ ቀን ጋር ይበቃ ነገ በጣው ስለምን ሰልት ተነሳ ተነስ ብላ እንዴት በላልኝ ፈልጋለሁ ብላ ደም ጀርመን ሀገር ተልኳል። እማዬን የገደላት ወስተ አንተ ደም ውስጥ ማለ። ለዚህ ነው ረፍት አድርግ ቅባት የበዛበት ምግብ አትብላምል። ወጭ በግር ጋር ገባ። ለምንድን ነው ማይ ጋር ትሄዱ? ማይ ጋር አትሄዱ? ና ብለ ጉራስን ካም ምን ብቻን ትላይ ነው ማይ ጋር ልትመጡ? እኔስ ቆይ እዚህ ማን አለኝ? ምን ኖሮ አንተ ስላለ አይደል እንዴ? ይሄን ያላቢ ማይ ጋር ልትለኛል? አትሄድም ትበላለህ። አትሄድም እማዬ ጋር አትሄድም አቢ
እኔም ጂነር እንዲያለውት አላመዛችሁትም እንዴ? እኔ እዚህ ማና ልኝ ማየ ጋር ልድም ትለው አትሄድም አብሽ አትሄድም ያ ከዛ ነው ብቻለው ማለት ነው አብ ያላዛዝነ ደሞ እኮ በሽታ ያለብህ ተባለ እንጂ መድኃኒቱን ኮሰርክ ትድናለህ ወታርግልኝ ሻቢ እተቆጣው በጣም ስለተናደደ እዚህ ባላል ቆጣ ለምን ይመናል በጣም ቅርታ ሻቢ ከዚህ ባላማ ይጋር ይላል በፍጹም አትይዱ እኔ በህይወት እያለሁ አትይዱ አትመጥም ቢ ምን መሰለ የቫይረሱ መጠን ካሺ በላይ ከሆነ መድኃኒት ቶሎ መጀመር አለበት በተለይ ደግሞ የልጁ ወደ 50 ሺህ አካባቢ ስለደረሰ ቶሎ መጀመር አለበት በተለይ ልጅም ስለሆነ ቶሎ ነው የሚስፋፋው ዶክተር በቃ ቶሎ ዘዝልኝና ቶሎ ጀምር እንዳንተ መድኃኒቱን እዚህ ሀገር ለማግኘት በጣም ይከብዳል በተለይ ሙድም ነው ለአንድ ወር ለዚህ ህክምና የሚያስፈልገው መድኃኒት ወደ 20 ሺህ ብር አካባቢ ነው የሚያስፈልገው በሽታው ከዳይነት ደረጃ ከደረሰ በኋላ ነው የሚታወቀው ለዚህም ነው ሳይለንት ኪለር የተባለው ወደ ሲሮሲስ ከደረሰ በኋላ ማድረግ የሚቻለው የህክምና ክትትል ለጥቂት ጊዜ ህይወትን ለማቆየት የሚደረግ ርብርብ እንጂ ከዛ በኋላ ማዳን አይቻልም ስለዚህ በአስቸኳይ መድኃኒቱን መጀመር አለበት አንተም ክትባቱን መውሰድ አለብህ እንዳትዘናጋ ያባራት መጣም ነበር እንዴ? ሚያባራ እንታርለ። አረ በእናት በለው ልብስን ቀይር። እሺ ቀይራለሁ። ሆስፒታል ምን አሉክ? ምን ማለት? ነገ መታንት እንጀምራለን። ብር አላስክም ነበር ለምን አልገዛም? ነገ ገዛለሁ ነገ እንጀምራለን። ቀድምን ብናውቅ ኖሮ ማያት ሞትም ነበር። እሱ አኪም ቢስ ለማትወድ ነው እንጂ ቆይታልሽ ድከምል ከማለ ማልከ ጀመረች። ለማንኛውም እንድትጠነቀቅ ነገር ነገር አለ። ራፍት ያስፈልጋል። ቅባት ነገር ማለት አዎ። ጮማ ክትፎ ምናምን ታሾፋለህ። ለነገሩ ከዚህ በኋላ ከመታከተ ያቺ መስሎሽ ከጮማ ጋር መታከተ ሲያስጠላ በእግዚአብሔር ይማጭው ነበር ምን ነው ቢበ እግዚአብሔር ዛሬዎቹን ስራም ስራ አንተ ይገርም ይሳሰር ይጥፋካል yes ደስቴ ነው እንዴ Thank you.
አሁን ቤት ግባና አረፍት አርግሽ። እሺ ምሳ ሳልሰራ ነው መጣሁት። ቲን ዮናስ ኮኮች ይመጣል። ታዲያ ከዛ ዮናስን የሰርግ ቪዲዮ ሊያሳዩ አትፈልጉና ቲቪያቸው አይቃጠል? ዘሎ የት ይመጣል እኔ? ቲቪያችንን ወስደው እንዴ? ከዛ ቁጭ ብዬ ከሱ ጋር ሰራ አረፍት። ቅርታሽ ዮና ፓስታ ባትክልት ነገር ይዘሽ አራባክ ነው ባልቻል አንተ ናምኝ እስካሁን ምግብ ሳልበል አልቀመጥ ማሽ ጋብዛኛልሽ እንደነገርኩ ለበሽታው የሚያስፈልገውን የገንዘብ መጠን ላባል ነገር ምክንያቱም ይሳቀቅብኝ እዚ ቆይቼ ማገኘው ሳንቲም በፍጹም ለዛ ነገር የሚመጣ ሌላ ቦታ ተፈተፈ ይልጥ እዚ እንዳልነበርኩ እንዳትነግሩት እሺ አረ ጣጣ የለም ሌላ ቦታ ዙር ዙር ብለን አኛም እዚ ፈልጋ እሺ አደራሽ እሺ ለሰው ለሳት ይደርሳል መጣሽ አንዴ አንዴ ዛቁም ለምስቲ በሰላ እስቲ ጋር ይቀርታሽ ዞ አይደለም ደና ነኝ ብታይ አብዬ ወንድሜ ታሞ በጣም ብዙ ብር ለክምና ያስፈልጋልና እኔን የምታሳክምበትን ገንዘብ ቢያንስ ግማሽ ወስጠኝና አብዬን ወልቼ ላሳክም የውነቴን የምሬን ነው እኮ በእግዚአብሔር አንተ ያጭበርባሪ ነው አውቀናው ኧረ አይደለም ሌባ ነው ባክ ኖ አይደለም አንተ የቀለድክ ነው እንዴ አይደለም እግዚአብሔርን የውነቴን ዝበል ዝጋ ወደዚ ባለዬ ኧረ እግዚአብሔርን ደስ አይደለም ሂድ አጭበርባሪ እግዚአብሔርን የውነቴን ነው እኔ የውሸትን ሄድኛል እንዴ እንደዚያም ነው አረ እግዚአብሔርን እኔ የውነቴን ነው ማርያምን አስሊስሽ እውነቱን ወቅና ይድኔ አረ በስማም ምን አይነት ሆነም ተነዋክ ወድቀህ ነው እንዴ ትቦስት ቆነ ተወርሮልኝ እና ወክሻ ቤት እንሂድ ቀላልች ዘካ አላራ ምንድን ቆ ብሏል ችግሬ ለምን አብይ ይቀላል ነው ወጣ ማን ነው እንጃ ምን ነው ሰላም ነው ምን ነው በዚህ ሰዓት ዘሌን ፈልጊው ነበር ማክበ አለ አልገም እና ለምን ፈልጊው ከባለ ፊልሞች ፊልም ሰራበትን ብር ሳይቀበል ወጥ ጥራ ጋሪ ሳይፈልግ አይ ሰላም ነው አይ እንካ እንዴ ከዚህ አካባቢ ተሰበሰበ ብር 4200 ብር እንዴ ነሽ አቆ ያወጡን ሰው ዝምዝር ወረቀቱ ላይ ታገኛ ይስጥልኝሽ በጣም ነው ማለት ችግር የለም ታዳገበም ትንሽ ተጫውት አይ መሽቷል ይድ ትንሽ ተጫውታት ይድ አረ ችግር እሺ ይስጥልኝሽ ሸቦንም ዝግሪ ማለት አሚን አሚን መዳኒቱን ገዛልኝ እንዴ እንተ ደሞ ወደቀው አይደል እንዴ ወቅ ሶድ ግዜ ረስተ ነገ ገዛልሽ
ልትገለይ ነው እንዴ? ባውን ብሩን ስጠኝና አንዴ እጄ ገዛ። አቢ እንደሱ አይደለም። በቃ መዳኒቱ በቅርብ አይገኝም። ማለት ይሰፈር እኮ ስፈልግ ነው አልኩ ዛሬ። መካኒስ አካባቢ ምናምን ብለውናል። ነገር ከሳለሁ። ነገ እንደውም ማርያም አይደለች? በማርያም ቀን አንተ አትሰራም ነበርኩ። እኔ ማልሰራም ቀን ሙሉ ስፈልግ ነው። ባም ነገር ያንቺ ነገር ዋሳለ። ሰላም ነው? የቲና ቤት አይደለም እንዴ? የቲና ነው? አይ ነው። ውሻ ማን ይመጣ? ቀለዋጭ ልዋጭ በይ። ዶክተር እውነቱ ይሄ ነው። በቃ ያለኝን የመጨረሻ አቅም አሟት እንጂ ያገኘሁት ወሬ ነው። ከዚህ በኋላ ጌት ላመጣል። በቃ ጌትም ላመጣል። ምን መሰለ፣ እኔ ልረዳህ የምችለው ያቅሜን ነው። ደግሞ እኔ መድኃኒቱን አልሸጠም። መድኃኒቱን የምታስገዛው ዘመድ ምናምን ፈልገህ ራስህ ነው። ምን ዘመድ አለ? ምንም እኮ ዘመድ አንድ ያለኝ አቢ ብቻ ነው። ሲከፋኝ የሚያጽናናኝ፣ የእናቴ ምትክ፣ ሲርበኝ የሚያበላኝ፣ የሚቆጣኝ እንደ ታላቅ፣ ሁሉ ነገር አቢ ብቻ ነው። እሺ ንገረኝ ዶክተር፣ ማን አለ? ማን ጋር ሂድ? እሺ እገሌ ጋር ሂድ በል ንገረኝ። ይኸውልህ እኔ እዚህ ላይ 2000 ብር ጨምርልሃለሁ። በተጨማሪ ደግሞ በእኔ ሰዎች መድኃኒቱ እንዲገዛ አደርጋለሁ። ስለዚህ ላደርግልህ የምችለው ይሄንን ነው። ዶክተር እንትን የ15 ቀን አይኖርም? ኖ ኖ ኖ፣ ምን መሰለ፣ ይህ መድኃኒት ቢያንስ ለአንድ አመት በተከታታይ ከተወሰደ ነው ሊቀንስ ወይንም ኔጌቲቭ ሊገባ የሚችለው። ኔጌቲቭ ገባ ማለት አየህ፣ ልጁ መድኃኒት መውሰዱን አቋረጠ ማለት ነው። ይህም ማለት ቫይረሱ ከውስጡ ጠፋ ማለት አይደለም፣ ነገር ግን በሕክምና ክትትል በሰላም ይኖራል ማለት ነው። ስለዚህ አሁን ግዴታ የአንድ ወር ማግኘት አለብህ። ሌላውን ከዛ በኋላ ታስብበታለህ። ገና በየወሩ 20 ሺህ ብር ያስፈልገኛል ማለት ነው። አዝናለሁ። እኔ ልረዳህ የምችለው አዝናለሁ። እናቴ ዛሬ ነው የሞተችው። እናቴ ዛሬ ነው የሞተችው። ምን ችግር አለው? እልክላታለሁ አለች።
ቤታችን እኮ ነው። አንድ ቃል ግን ልግባልሽ። አዱ ወደ አንቺ ከመጣ እኔ እመጣለሁ። ከረዳቱ ጋር ያወሩ ሹፌሩ ከየት መጣ ሳልደ መጣጭልኝ በዚህ ሰሞን ጉዳት ይዞናል ጠላ ከታምጥ ከታች ሰፈር ስማ ማታዮናስ ትራት ጋር ዘናለች እዛ ቤት ድራት ብቻ የምትፈልግ አይደለም አረ ይመች በቃ ምንም ችግር የለውም። መዳንት ምን ከይዘ ይመጣ? ከየት እንደሚመጣ ምን ያደርግልሃል? ከሆነ ድርጅት ተሰርቆ ነው የሚወጣው። ያንዱሩን በ3500 ብር ትገዛለህ? እሺ ነው በቃ እገዛለሁ። በቃ ብሩን አንጣ። መዳንቱን ካመጣልን በኋላ ይሻላል። አታምነኝም እንዴ? ሸባው እኮ ለኔ ወንድሜ ነው። እሺ ተቀመጠው አስር ደቂቃ ተው። እንትን መድኃኒት አገኘት። ኦ በጣም ጥሩ። እንዴት አገኘ? እባክህ ኬት አገኘ? አንድ ጓደኛዬ ነው። በጣም በቅናሽ ይሰጠልኝ። ለሶስት ብር ሶስት አስር ሺህ አምስት መቶ ብር ሸጠል። አይደረግም። እንዴት አለ? ሁለት ዶክተር የሶስት ነው። አዎ የሸጠልን ሰው ታውቃለህ? ቦታውን ታውቃለህ? አዎ የኛ ስፍር ድላ ነው። ባሮ ይባላል። ይገርማል። መድኃኒቱ አይደለም ይሄ ውስጡ ያለው መድኃኒትና እቃውና ካርቶኑ አንድ አይደለም። አታለዋል። ያሳዝናል። እኔ ዶክተር አታል ደህና ናችሁ? ባሪያው ነው የታችሁታል? ባሪያው ነው ደላላው? አዎ። አላየም። ባሪያው ነው የተዋል? ባሪያው አላዩት። ቅድም እኮ አብረን ነበር ነው። ግን አንተ ስትወጣ ተከትሎት። እሺ፣ የት ነው የማገኘው? ሌላ ቦታ? እኔ እንጃ አላውቅም። ይግዛ ዲካኒ 140 ሺህ ብር 140 ሺህ ብር ዝም ብሎ ይምጣ። 140 ሺህ ብር ነው። ዘሌ ሰላም ነው? ሰላም ነው።
ምን ሆነ? ብቻን ታወራል? ምን አገባ? ደና ብቻ ልኖራል? አረ በስማማ አልልም። በስማማ አልልም። ምን አገባ? በስማማ ለምንድን ነው ይቅርታ? አዋራኝ። ለምንድን ነው ይቅርታ የምትለኝ? አዋራኝ። መጀመሪያ አዋራኝ። እንድታወራኝ ነው የምፈልገው። ሁላችሁም ሌቦች ናችሁ። ሁላችሁም ሌቦች። በስመ አብ ሰሌ ነኝ። አቤ በስመ አብ ይቅርታ። አቤ ዘሌ ነኝ። እሺ ይቅርታ። በጣም በቃ ለምን አተኛም? ተኛለሁ። ናተኛ በቃ ነገረኝ። ምን ሆኜ ነው? ምንም አልሆንኩም። እንትን እኮ አቤ መድኃኒቱ ከተማው ላይ ጠፋ። እንደማ የምትሞትብኝ የመሰለኝ ተጨነቅኩ። በደንብ ከፈለግኩ እኮ ታገኘዋለህ። ደግሞ እንደዚህ ስለጠበቀኝ የምታድነኝ መሰለህ እንዴ? ሻቢ ይቅርታ፣ በጣም ስለጨነቀኝ ነው። እሺ እነሱ እኮ ዝም ብሎ ነው የሚያወሩት። እኔ እኮ አልታመምኩም። እሺ ይቅርታ። ሂድ አንተ እንትን። እሺ ድንግል ማርያም ቤቴ መነሳሽ ታካብዳለህ። ፒያሳ እኮ ነው የምትኖረው። አሁን ስልኬን ስጠኝ። እያስፈራራሽ ነው? የሚያሾፍኩ አይደለም። አሁን ስልኬን ስጠኝ። አላሰጠኝም። እሳች በጣም አመረርሽኩ። ወንድሜን አሞብኛል። ከ20 ብር በላይ ለህክምና ስላስፈለገኝ ስልክሽን ሸጥኩት። የቤቴን እቃ ሳይቀር ነው የሸጥኩት። እና እሱ እኔን ምን አገባኝ? አጭ ወንድሜ እንዲሰማ አልፈልግም። ቢዮዶስማል አውራ አልሰማም። ወላ አስረዳለሁ። ዶስ እኔ ልነግርሽ ቤትሽ ድረስ መጥቼ ነበር፣ ግን የሆነ ሰው እየቀጥቅጦ አባረረ። እና እኔ ከአቢ ውጭ ምንም አቆሰ። እባክሽን ትንሽ ነው አለ ተናግር ምንድን ነው? በየጊዜው ማስቀመጠው ተቀማጭ ነው። እሱ ላይ ያለውን ብር ብትደምረው ያልከውን ብር ሊያክልል ይችላል። አንተ ግን መታመም የሚነግረው ይህን ያህል ብር እንደሚያስፈልግ መናገር ያስከፋል እንዴ? ያስከፋል። እና ጭንቀት ጨምርባለሁ ብዬ ፈርቼ እኮ። ከሞት ጭንቀት ይበልጣል? አይበልጥም። በሽቶ እኮ በአንድ ቀን የሚገል ቢሆን ይህን ሞቼ ነበረ። ይህ በሞት እያለ ያትና አቤት አትሙት ምሻው። ይቅርታ በእናትሽ፣ እንትን ከመድኃኒቱ ከተረፈ ስልክሽን ገዝቼ እሰጥሻለሁ፣ አለበለዚያ ደግሞ ሰርቼ እከፍልሻለሁ። እኔ ስልኩን ፈልጌ አይደለም የመጣሁት፣ ጨዋታ ናፍቆኝ እንጂ። ሲሪየስሊ ማለት የቀልዴን ነው። መግባት ይችላል አሁን? አዎ፣ ግን ቶሎ ወደ ዶክተሩ ጋር መሄድ አለብኝ እኮ። ብዙ አንቁ ትንሽ። እሺ አቢ ቀስቀስ በሹካና በመንካት ተጠቀም። አለርጂክ ስለሚሆንብህ በኋላ ኩፍ ብሎ ጦስ ለኔ ነው። እኔ ጥብስና ቁርጥ እያማረትኩ የምበላ እኮ ሰኞ ያውን በብሬ አንተ ልጅ እንዲ አጮላለሽ ተው እንጂ። አንቺ ለፊ የረሰትን በሽታ ንግሬ እንዴ? እውነቱን ነው። መች ከፍለ ታውቃለህ ቲና? እንደው ቢረሳ ቢረሳ ያቸው አትረሳለሽ አይደል? እንዴ ስማ፣ ምን ደረስክ?
መድኃኒቱ ከሶስት ቀን በኋላ ገብስት ይገባል። ምናልባት ደግሞ እግዚአብሔር ከረዳ በእርዳታ ከትንሽ ጊዜ በኋላ ይገባል ነው። ስለዚህ ተስፋ አለ። ማን አረፍ ነገር ነው? አቤ አንተ ቤት ገብተህ ትተኛለህ? እሺ እናሱ ደግሞ የሆነ ቦታ እንዳገኛቸው ሰዎች አሉ፣ እነሱ አንተ እንመጣለን። እሺ ብለው እሺ። ሄይ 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 ጎራዲት ምን ግርጣለሽ? ጉረኛ ጉረኛ ከነሽ አንቺ። አንቺም ብሬን ታውቂያለሽ እንዴ? እንዴ ረሳው እንዴ? ባለፈው ቋጫውተኝ ነበረ፣ ከዛም ጠፋ። ከዛ በኋላ ምን እጠፋለሁ እባክሽ? አንድ 50 እስካባተር አስገባለሁ ብዬ መከረን እያየሁ ነው። ለመዝናናት እንኳን ጊዜ አጣሁ። የእናንተ ናፍቆት እኮ ሊገለኝ ነው አይደል? እንሰኬ ሌላ ጊዜ ትመጣለህ፣ ብዙ ጊዜ አለ። የሆንሽ ጉዳይ ነበር እናናግር የመጣ ነው። አንድ ወንድማችን ታሞ በህክምና ላይ ነው ያለው እና መድኃኒቱ በጣም ውድ ነው፣ ላይክ እስከ 20 ሺህ ብር ማለት ነው በወር። የአንድ ወሩ እንደምንም ብለን አግኝተናል። ከዚህ በኋላ መድኃኒቱን ካልተከታተለ ልጁ ሊሞት ይችላል። ምን አይነት በሽታ ነው ይሄን ያህል? ሄፕታይተስ ቢ። ኦኬ፣ ምን ፈልገሽ ነው አሁን የመጣሽ? ያው ልጁን ለማደን ብትተባበረ። ልጁ ጋዜጠኛ አርቲስት? አይ ልጅ ነው፣ ልጅ ነው። እሱማ አስቸጋሪ ነው። በሬዲዮ አይነገር፣ በቲቪ የሚያስቸግር ነገር ነው። ከጊዜ እኮ ታገኘዋለህ። ኦኬ፣ ስልካችን ውስጥ አስቀምጡና እሞክራለሁ። የሚሳካ ግን አይመስለኝም። አቢ ምንድን ነው? አቢ ምን ብቻ እንስቀው? ኧረ በእናትህ ለራስህ ተጨንቀን ይህንም አታስጨንቀኝ። ሙድ እያያዝኩ እኮ ነው። በማን ነው ሙድ የምትይዘው? ቤቱ ባዶ አይደል እንዴ? አቢ እኔ ጌታ ፈራ እንዴ? አቢ የምት እኔ በህይወት እያለሁ ምንም አትሆንም። ፕሮሚስ እሺ? ከየቲና ማለች ደግሞ እንዳትፈራሽ አቢ። ኧረ በእናትህ እኔ እኮ በቃ በሀሳቤ ቲቪ ከሳልኩ በኋላ ዜና ማየት ፈለግኩና ደህና ዋላችሁ ብሎ ዝቅ ሲል የቴሌቪዥኑ ማስቀመጫ አለ ግንባሩን ሲመታው ነው የሳኩት። እናትህን መጫወቻ አደረከኝ። ዘሌ መጣ። ወዴት መጣ? አንድ ጥያቄ ልጠይቅህ። በኋላ ሻልኩት። አይ ቅድም ለሊስትሮ 20 ብር ስሰጥ አይቼ እኔን ስላየህ ነው ወይስ መስጠት ስላለብህ? እኔ በሀያ ብር ነው እኔ የኔን ማንነት ስላንቺ መገልጽልሽ ማለት ነው? አይ በጣም ስላስደነገጠኝ ነው እንደዚህ አይነት ስብዕና ያለ አይመስለኝም። እስኪዝሚ አሁን እኮ እየተሳደብሽ ነው ያለሽ። እኔ እኮ በአንቺ ፍላጎት መሰለኝ የመጣሁት። ይቅርታ። ይኸውልህ አንድ እኔ የማውቀው ሊስትሮ አለ፣ በጣም መጽናት ነው እና መድኃኒት መግዛቱ በሞት አፋፍ ላይ ነው ያለው እና እኔ ደግሞ የተወሰነ ያስቀመጥኳቸው ምንም አታስብ። ይሆን ሽኔ ቆንጆ እሺ፣ ይገዛለታል። እንጠጣ። ቺርስ ቺርስ። ያስፈልገው ሁሉ ነገር እናደርግለታለን። እሺ ባይዘወይ ግን እኔ አሁን ጊዜ የለኝም። ቶሎ ጠጥተን እንጂ አድርገን መሄድ ስላለብኝ ነው። እሺ ሽኔ ቆንጆ። እኔ ሽሩምጥና ብርቅ አይደለም። እንኳን የሰው ህይወት ለማትረፍ ይቅርና ለዚች ትንሽ ሆድ እንኳን ስንት እግሬን አንስቻለሁ። ታዲያ ምን አድርግ ነው የምትይኝ? የዚህ ልጅ ህይወት መመሪያ በእንደዚህ አይነት ሁኔታ ማምጣት የሚያውቅ መድኃኒቱ ሊውጥልኝ አይችልም። አንቺ ቆይ አሁን ልታስተምርኝ ነው ልታስደስች ነው የጠራሽ? አንተ እኮ ከኔ ጋር ተኝተህ እኔን ያስቀመጠኝ ሰው አሸነፍኩ ብለህ ደረትን ነፍተህ ለመታየት ነው። ግን የዚህ ልጅ ህይወት ብናተርፍ ግን ምን ያህል ጥቅም እንዳለ አታውቅም። አሁንስ አበዛሽው። እሺ ህፃን እያረግሽኝም በፈጠረሽ ወደዛ። እሺ የፈለግከውን አደርግልሃለሁ። እባክሽ የምትመካበት ነገር በሰከንዶች ሊጠፉ እንደሚችል አታውቅም? ደግሞ ምን አለበት እችን ትንሽ ነገር ሰርተ ብታልፍ። ደግሞ ማንነትን አትርሳ፣ ምን አይነት ህይወት ትኖር እንደነበር
በቃ አጣም ሲባል 100 ሚሊዮን ብር ይያወራ ስለ አንድ ሰው ህይወት እንኳን ማሰብ ያቅቷል ማለት ነው። አትሳሳቱ። ሁሉም አንድ ሊሆን ያችሉ። ምናልባት እኔ ማቃቸው እኛ ጋር የሚመጡት ነው። እኔ ጋር የሚመጡት ማለት ደግሞ ሙሉ ስብና የሌላቸው ናቸው። እነሱ ደግሞ ባለጌዎች ናቸው። እና እንዴት ግን ሁሉም አንድ አይነት ይሆናል? እኔ ኮሚሳሪ ዝሙት መናሃሪያ ውስጥ ነው። እዛ ደግሞ የሚመጣው ስብና ኖሩ ስብና ጥሎ የሚሄድ ብቻ ነው። ያ ሰው ደግሞ ባለጌ ነው። ባለጌ ደግሞ መርዳት አይወድም። ቆይ ቲና ታዲያ አይን እያየ አቢን በህይወት ማጣት አለብኝ ማለት ነው? ወይኔ ስለተበከኝ ምታነኝ መሰለኝ። ማነህ ሸባው? ሶሪ ትንሹ ተነስስቲ እግሩ አይዘናት። አይ እንዴት አቀረ? ቆይ ትፈራይልኝ? አ? የምን ትፈራ ነው? ስማ ከየትኛውም ትፈራ በፊት ትልቁ የኔ ትዕዛዝ ይከብዳል። አንቀባረኝ በማኖር ረሳለ። ትርዚ እግሩ አይዘናት። ይቺኝ ወጣል። ሰላም ነው? ገብ ነው ረሻለኛል። ገና ለገና ሶስቱን አሩክና እኔ ላይ ትንጠዋረብኛል እንዴ? እኔ አይደለም እንዴ ሽበት እስከሚወጣ ያነፍኩ ራሱ እንደዚህ አላልኩም። እሺ ትገኛ መሆን በቃ እንደዚህ ነው የምንጨረጨረው። ትንጨረጨርኩ እድሜ ለኔ ጉበት በልሽ። እኔ ባልታምን ኖሮ ዳን የታቆ ነበርና ስራ ስሱ ጋር ተቀጠር ነበርና ነው። ያንተ መንገድማ ማንን ያልቀየራል? እኔንም ያንን ብረት ከመያዝ ወገቤን አስቶኛል። ባይ ዘ ዌይ አቢዬ ይሄን ወደ ትክክለኛ መንገድ ስለመራኸኝ በጣም ነው ማመሰግነው። እሺ ከሁላችሁ የሚበለጥ እኔ ነኝ በጣም ማመስገን ያለብኝ። አቤ ያንተ የህይወት መንገድ እኔ ከቤተሰቦቼ ጋር ክሎዝ እንደሆነ ብዙ ርቀት የነበርኩትን ቀርቤ እንድኖርና ህይወቴ እንድመራ ነው ያደረከኝ። በጣም ነው ማመሰግነው በእውነት። እና አይ ፕሮሚስ ዩ ደግሞ አሁንም ወደፊትም ከኔ ጋር ነህ። እናንተም በርታ፣ እግዚአብሔር ያሳድግህ። አንተ ያው የሥራ ድሉንም ያገኘሁት ሁሉም ነገር እየተስተካከለ
ባቢ ጉበት መታመም ምክንያት ስለሆነ ድሮ ሸባው ይያልኩ ተራው ነበር አሁን ግን ስሙን ለመቀየር አስባለሁ ጉበቴ ይያል